ሰላም ጤና ይስጥልን ወደ ቤተሰቦቼ እንዴት ናችሁ? ወደ ቻናላችን እንኳን በደህና መጣችሁ። በዚህ ቻናል ላይ የተለያዩ የውበት፣ የጤና እንዲሁም የፍቅር ሳይኮሎጂዎች የሚነሱበት ልዩ መረጃ የሚቀርብበት ቻናል ነው። ወደዚህ ቻናል ስትመጡ ይህ የመጀመሪያችሁ ከሆነ እኔ ሄርሚላ ባላለሁኝ መረጃዎችን ሁሉ በመንገር አብራችሁ የምቆየው እኔ ነኝ። እስከ መረጃዬ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። መልካም ቆይታ ይሁንላችሁ። የዛሬን በምን ተዘጋጀሽ ብትሉ በአለማችን ላይ ያለው ያልተለመዱ የሥራ አይነቶችን ነው። አብዛኞቻችን አረንደውም ሁላችንም በሚመስል መልኩ የምንሰራውን ሥራ በሆነ ጊዜ አንዴ ይደብረናል ወይም ይሰለቻናል። አለም ከዚህ ሥራ መች ይሆን የሚገለገለው ያለን ስናማረርም እንደቆየን እርግጠኛ ነኝ። በጭራሽ እንዲህ አይነት ሥራ ሊኖር አይችልም ወይም ማንንም አይሰራውም ብለን የምንላቸው የሥራ መስኮች ግን መኖራቸውን سنመለከትና سنናይገን የምትወደውን እስከምትሰራ የምትሰራውን ውደደው የሚለው ጥቅስ ብልጭ እንደሚልብን እርግጠኛ ነኝ። እነዚህ ሥራዎች ታዲያ ምንድነው ማለታችሁም አይቀርም። ራሳችሁን ዝግጁ አድርጉና ወሬን ልቀጥልላችሁ። 10ኛ የቤት እንስሳት ምግቦችን ቀማሽ። የቤት እንስሳት ስንል ለምሳሌ ውሻ ወይም ድመት ከሁለት አንዳቸው ከሁላችንም ቤት ላይጣፉ ይችላሉ ወይንም ላይኖሩ ይችላሉ። ለማዳ ከመሆናቸው የተነሳም በተለይ ውሻን እንደ ጓደኛ እስከመሆን የሚደርሱም አሉ። ታዲያ ነፍስ ላላቸው እንስሳቶች የምንሰጣቸው ምግብ ጤነኛ መሆኑን ማረጋገጥ አለብን አይደል? እነዚህም ሰዎች የሚሰሩት ሥራ ይሄንን ነው። የነዚህ ሰዎች መጣሪያ ስማቸው ታዲያ የቤት እንስሳት ምግብ ቀማሾች ይባላሉ። ለእንስሳቶቹ ተብሎ የሚመረተውን ምግብ ጥራትና ጣዕም እየቀመሱ ጥራቱን በጠበቀ መልኩ ወደ ገበያ እንዲቀርብ ይደረጋል። ወይም ለእንስሳቶቻቸው ምግባቸውን ከመስጠታቸው በፊት እዚያው ቁጭ ብለው እየቀመሱ ይሰጣቸዋል። ማንኛውም ሰው መጥፎ ምግብ መመገብ አይገባውም። በተለይ የምትወዱት የቤተሰብ አባል የሆኑ የሚል መፈክርም አላቸው። እነዚህ ቀማሾች ታዲያ በአመት ገበያቸው ሲሰላ 1.2 ሚሊዮን ብር ይጣቃል። እስቲ ይሄንን ብር በ12 አካፍላችሁ በየወሩ የሚያገኙት እንደሞዝ አስቡት። 9ኛ አልጋ ሞካሪ። ራስዎን ስትሰሙ ጉድፈላ ማለታቸው አልቀረም አይደለ? ነገሩ ግን ወዴት ነው? ኩባንያዎችና ሆቴሎች ፍራሾችን ለመግዛት ወደ ሱቅ ሲሄዱ አንደኛ አገላብጣው አይተው አይደለም። በቃ ሲሄዱ አንዲት ቆንጆ ኮሮዳ አለች። እሷ ተኝታበት የፍራሹን መመቸትና እንደማይቆረቆር ለደንበኞቿ ተኝታ ቼክ በማድረግ ጥራቱን ተነግራቸዋለች። አሰባችሁታል? ለመተኛ ሲከፈላችሁ የቅዠት ወሬ ነው የሚመስላችሁ? ግን ጠንክሮ መስራትም ያስፈልጋል። ታዲያ እንዲህ አይነቱ ሥራ በቀላሉ ክፍያ ነው ብላችሁም የምታልፉትም አይደለም። ስለተኛችሁ ብቻ ቢያንስ በአመት እስከ 2.7 ሚሊዮን ብር ሊደርሳችሁ ይችላል። 8ኛ ሶፍት ፈታሾች። አስተውላችሁ ከሆነ ለብዙ ነገር የምንጠቀመው ሶፍት አንዳንዱ ጥሩ መዓዛ ያለው፣ አንዳንዱ ደግሞ ምንም አይነት ጣሪያን የሌለው ይሆናል። ይህ ሥራ እንደዚህ እንደምነግራችሁም ቀለል አድርጋችሁ አታስቡት። የሚመረተው ሶፍት ምን አይነት ጣራን አለው የሚለውን ከመለየት ይልቅ የአንጎል ቀዶ ጥገና ሐኪም ሆኖ መገኘት የሚቀላቸው ይመስለኛል። ስለዚህ የሚያደርጉት ነገር ቢኖር የተመረተው ሶፍት ምንም አይነት ሽታ እንደሌለው ለማረጋገጥ ለአምራቾች ያስነጥሳሉ። እነዚህ ሰራተኞች አመታዊ ደሞዛቸው ወደኛ ሀገር በብር ሲተመን ወደ 1.9 ሚሊዮን ብር ይደርሳል። 7ኛው የሰልፍ ወረፋን መያዝ። ትግስተኛ ካልሆናችሁና ወረፋ መያዝ የማትፈልጉ ከሆነ መፍትሄ እንዳለም አትርሱ። እኛ ሀገር ባይሆንም በውጮቹ ይህ ነገር ተለምዷል። ከእናንተ የሚጠበቀው ብር መክፈልና የቀጠራችሁት ሰው ተሰልፎ ወረፋችሁን ይጠብቅላችኋል። እናንተ ዘና ብላችሁ ታዲያ ካፊያችሁ ቡናችሁን እየጠጣችሁ ጊዜያችሁን ማሳለፍን ትችላላችሁ። ይህ ሥራ ታዲያ እጅግ ከባድና አሰልቺ ሥራ ስለሆነ ክፍያችሁም ዳጎስ ያለ መሆን አለበት። እንደኛ ሀገር ሰልፍ ለሚወድ ህዝብ ደግሞ ይህ ሥራ ጥሩ የገቢ ምንጭ የሚሆን ይመስለኛል። ለኤቲኤም የሚሰለፈው እንዳለ ሁላ ዳቦ ቤት ሄዶ የሚሰለፍም አለ። እኛ ሀገር ብዙ ነው።
ሰላማዊ ሰልፍ የሚወጣው እንዳለም ሁሉ የተቃውሞ ሰልፍ የሚወጣው ብዙ ነው። ሰልፍ ግን ወደ ቢዝነስ ይቀየር ትርፉም ወደ ኬስ የሚገባ ሲሆን የሰልፍ ጥቅሙን መረዳት እንችላለን። ስድስተኛ የአካል ክፍል ሞዴል። ስኬታማ ሞዴል ለመሆን ቆንጆ መሆን እና የማይታመን አካል እንዲኖራችሁ የግድ ያስፈልግም። በቃ ማራኪ እጅ ወይም የሚያምሩ እግሮች ካላችሁ ዓለም እናንተን እየጠበቀች መሆኗን አትዘንጉት። ምን ይብቻ አንዳንድ ምርቶች አስቀያሚ እጆችን ወይም እግሮችን ይፈልጋሉ። ስኬታማ የሆኑ የሰውነት ሞዴሎች በደንብ ይከፈላቸዋል። ስለሆነም ህልሞን ለማሳካት ሁልጊዜም ቢሆን አይረፍድም። እነዚህ ሞዴሎች ታዲያ በአንድ ቀን ለሚሰሩት ማስታወቂያ ከ1,000 ዶላር እስከ $5,000 ይደርሳል። ይህም ከ36,000 ብር እስከ 184,000 ብር ድረስ ይሆናል። በአመት ሲሆን ደግሞ አስቡት ምን ያህል ክፍያ እንደሚሄድ። አምስተኛ ትል መራጭ። አስባችሁታል? ስራዬ ብሎ ትል ሲመርጡ መቆየት። አንድ ሰው አሳ ለማጥመድ ወደ ሐይቅ ዳርቻ ለማምረት ቢፈልግም አሳዎቹን ማጥመድ የሚችለው በብልሃት ነው። ስለዚህም እነዚህን ትሎች ከሱቅ ገዝቶ ወደ ሐይቁ ይሄዳል ማለት ነው። እንዴት እነዚህ ትሎች ሱቅ ውስጥ ሊኖሩ ይችላሉ ብላችሁ አላላችሁ? ማታ ላይ ሳር በብዛት ወዳለበት ስፍራ መሄድ ነው። ለምሳሌ ፓርኮች፣ መዝናኛ ቦታ ላይ በመሄድ እነዚህ ትሎች ይመረጡና ወደ ሱቅ ይሄዳሉ ማለት ነው። አራተኛ ነፍሳቶችን ቀማሽ። እንኳን ልትበሏቸው ይቀርና ገና ስትመለከቷቸው ምትፈሯቸውን ነፍሳቶችን ቅርጥፍ አድርጎ መብላት ነው። ይህ ስራ እውነት ለመናገር በጣም ዘግናኝ ነው። እነዚህ ምግቦች ተስማሚ መሆኑን ለማረጋገጥ ታዲያ እነዚህ ነፍሳቶችን የሚቀምስ ሰው በስነ ስርዓት ይቀጥራሉ። ከቀማሾቹ በስተቀር ማንንም የማይጎዳ መሆኑን ለማረጋገጥ ብዙ አይነት ነፍሳቶችን ይመገባሉ። ይህም ካልተስማማቸው ከፍተኛ ጉዳትን ሊያስከትልባቸው ስለሚችልም ከፍተኛ ደሞዝ ተከፋይም ናቸው። ሶስተኛ ዲኦድራንትን ማሽተት። ይህን ስራ የሚሰሩ ሰዎች የሚመረተውን ዲኦድራንት ጥራቱ ምን ያህል ነው የሚለውን ለማወቅ ብብትን ያሸታሉ። የጥራት ምርመራዎችን የሚካሄደው ይህን ስራ የሚሰሩ ሰዎች ቀኖቻቸውን በሞቃታማ ክፍል ውስጥ አሊያም በቀዝቃዛ አየር ባለበት ውስጥ እንዲቆዩ ይደረጋሉ። በቀን ውስጥ ማለትም በአንድ ሰዓት እስከ 60 የሚጠጉ ብብቶችን ያሸታሉ ማለት ነው። የእነዚህ ሰዎች እቅዳቸው ታዲያ የሚመረተው ዲኦድራንት ምን ያህል ውጤታማ ነው የሚለውን ማወቅ ነው። የተለያዩ ሪፖርቶችን ይጽፋሉ፣ ያሻሽላሉ። የምንኖርባትም ዓለም የተሻለ መዓዛ እንዲኖራትም ይረዳሉ። ሁለተኛ የተዋጣላቸው አቃፊዎች። ብቻችሁን ናችሁ? ማለቴ ፍቅረኛ ወይም አቃፊ ጓደኛ የላችሁ? ወይስ ብቸኝነት ይሰማችኋል? መልሳችሁ አዎ ከሆነ ፕሮፌሽናል የሆኑ አቃፊዎች አሉ። ሰው የማቀፍም ሆነ የመታቀፍ አምሮታችሁን ከነዚህ ሰዎች ጋር በመሆን ጊዜያችሁን ማሳለፍ ትችላላችሁ። ማቀፍ ብቻ አይደለም፣ በደንብ አድርገው ነው የሚያዝናናችሁ። ስለዚህ ፈታ ማለት ሲያስፈልጋችሁ ወደ እነዚህ ሰዎች ጋር በመደወል ማቀፍም ሆነ መታቀፍ ይቻላል። ለሚያቅፋችሁ ሰው በሰዓት ከ60 እስከ $80 ትከፍላላችሁ። ተከራክሮ ማስቀነስም ይቻላል። ተቃቅፎ ከሚገኘው አስገራሚ ጥቅም ምን የዘለለ ደስታ አለ ብላችሁ ነው። ማን ያውቃል ብላችሁ ነው። እስከ ወዲያኛው በዛ ሰው እቅፍ ውስጥ ትወድቁም ይሆናል። በአንድ ድንጋይ ሁለት ወፍ እንዲል ያገሬ ሰው። አንደኛው ደግሞ የራቁት ሞዴልነት ነው። እነዚህ ሴቶች ወይንም ወንዶች አብዛኛውን ጊዜ በስዕል ትምህርት ቤት ውስጥ የሚገኙ ናቸው። ይህን ስራ ለመስራት የግድ ቆንጆ መሆን አይጠበቅባችሁም። በቃ የተስተካከለ ቁመና ካላችሁ በቂ ነው። እና ደግሞ ለረጅም ሰዓት አቀማመጣችሁን በአንድ ቅርጽ አድርጋችሁ መቆየት የምትችሉ ከሆነ ይህ ለእናንተ በቂ ነው። ከዚያም እናንተም በወንበር ላይ ተቀመጡና ከፊት ስዕል የሚስሉ ልጆች አሉ። እነሱ ቁጭ ብለው የእናንተን የሰውነት ቅርጽ እየሳሉ ቅርጽ ያወጣሉ ማለት ነው። ውድ ቤተሰቦቼ፣ የስራ ትንሽና ትልቅ የለውም። ማንኛውንም ስራን ለመስራት እጅ እግር ብቻውን በቂ አይደለም። ጤነኛ የሆነ አይምሮም ያስፈልገዋል። ስራን ሳንንቅ መስራት ነው። ነገር ግን ከላይ የጠቀስኩላችሁ አንዳንድ ስራዎች የፈጣሪ የእጅ ስራ የሆነውን ክቡር የሰውን ልጅ ቦታ አላግባብ ለሆነ ስራ ማዋል ይህን ፈጣሪን ከማሳዘን ባለፈ ለሰው ልጅ የሚሰጠውን ክብር ዝቅ የሚያደርግ ነው። አብዛኞቹ ከላይ የነገርኳችሁ
በውጭ ሀገር የሚሰሩ እንደመሆኑ መጠን ወደኛ ሀገር ቢመጡም ተቀባይነት የሌላቸው ከመሆናቸው ባሻገር ለሚሰማው ሰው ራሱ አናዳጅ ሊሆን ይችላል። የዘመናዊ ባርነት ከመሆን የሚተናነስ አይደለም። ስለዚህ ወዶቼ ሁሌም የምትሰሩትን ስራ ወዳዱት የምትፈልጉትን ለታገኙበት የምትችሉት አጋጣሚ ይመጣልና። መረጃን ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ እስከምንገናኝ ቸር እንሰንብት።